ሰላም ነው? እንመስገን። እንኳን እዚህ አምጥተሽ ሌላ ሰፈር ብሸና ኖሮ ቀየም ነበር። እውነቴን ነው የምልህ። ዘናችሁ እንዴ? እንደምናለሽ? እንዴ ነው? እግዚአብሔር ይመስገን። ያ አምስት ወር የቤት ክራይ አለብኝ። ውድፍ አከራዩ ችሎይ ነው። ባለፈው በቀደም ሆስፒታል ደግሞ ኩላሊት የሆነ ነገር መቀየር አለበት አሉ። ኦኬ፣ ኩላሊት የሆነ ፓርት ይቀየራል ወይስ ኩላሊቱ ይቀየራል? እንግዲህ ሰውነታችን ውስጥ እጅግ በጣም አስፈላጊ የምንላቸው ወይንም ቫይታል ኦርጋን የምንላቸው አምስት የሰውነታችን ክፍሎች አሉ። እነዚህም አንጎል፣ ሳምባ፣ ልብ፣ ጉበትና ኩላሊት ናቸው። እንግዲህ ከነዚህ አምስቱ ውስጥ የሆነ ፓርት ሊቀየርለት የሚችለው ልብ ብቻ። ልብ በውስጡ አራት ክፍሎች አሉት። ደም የሚቀበሉና ደም የሚሰጡ፣ ደም የሚወጣበት ደግሞ የራሱ የሆነ በራል በሩን የሚዘጉና የሚከፍቱ ቫልቭ የምንላቸው አሉ። እነዚህ ቫልቮች በተለያዩ ጤና ችግሮች ሊጎዱ ይችላል። በኢንፌክሽን ሊሆን ይችላል፣ በእርጅና ሊሆን ይችላል፣ በኢሚዩን ሪአክሽን ሮማቲክ ፊቨር የምንለው በእነዚህ በተለያዩ ነገሮች ሊጎዳ ይችላል። በሚጎዳበት ጊዜ የልብ በር ቫልቡ ሊቀየር ይችላል። መካኒካል ቫልቭ የምንለው አለ፣ ወይንም ከአሳማ በተለይ የአሳማ ልብና የሰው የመመሳሰል ነገር ስላለ የአሳማ ቫልቭን ለሰው ሪፕሌስ ሊያደርጉ ይችላል። ስለዚህ እንደዚህ በመተካት ልትታከም የሚችለው ከነዚህ አምስት ቫይታል ኦርጋኖች ውስጥ ልብ ዋነኛው ነች። ነገር ግን ስኳር በሽታ በሰውነታችን ውስጥ የማያጠቃ የሰውነት ክፍል የለም። ይሁን እንጂ እያንዳንዱ የሰውነት ክፍል ጉዳት ተመሳሳይ የሆነ ጉዳትን አያስከትሉም። ለምሳሌ አንድ ሰው አይኑ ሬቲናው ቢጎዳ የሬቲና ሕክምና ሊደረግለት ይችላል። ወይንም ነርቭ ቢጎዳ እግር አካባቢ ወይም እግር ተቆርጦ በህይወት ሊኖር ይችላል። ሌሎች ልብ ችግሮች አሁን እንዳየናቸው የልብ ችግሮች ሊታከሙ ይችላሉ። የኩላሊት ችግር እንደ ሌሎች አይደለም። የኩላሊት ችግርን ለየት የሚያደርገው ኩላሊት አብዛኛው ፓርቱ እስከሚጎዳ ድረስ ምንም አይነት ምልክት ላያሳይ ይችላል። ከዚህ የተነሳ የኩላሊት ጉዳት የተወሰነ ስቴጅ ወይም የሆነ ደረጃ ካለፈ በኋላ የሚሰጡ ህክምናዎች እጅግ በጣም ውድና ለረጅም ጊዜ የሚሰጡ ናቸው። ለምሳሌ የኩላሊት እጥበት ዳያሊሲስ የምንለው ወይንም የኩላሊት ንቅለ ተከላ የምንለው ይሄ በጣም ኤክስፔንሲቭ እና በግለሰብ ደረጃ በጣም ውድ ከመሆኑ የተነሳ እንግዲህ እንደምትሰሙ የማህበራዊ ጉዳይ የሆነ ወይም የፖለቲካ ጉዳይ የሆነ ነገር ነው የኩላሊት ህክምና። ለዚህም ዋና ምክንያት ህክምናዎቹ እጅግ በጣም ኤክስፔንሲቭ ስለሆኑ። ነገር ግን አንድ ስኳር በሽታ ታማሚ የኩላሊት ችግርን ወይም የኩላሊት ጉዳቱን ቀደም ብሎ ካወቀ ኩላሊት ጉዳት ሊያስቀር ይችላል። ምክንያቱም በቀላል ሽንት ምርመራ ኩላሊት እየተጎዳ ነው ወይ አይደለም የሚለውን ባለሙያዎች ሊከታተሉ ይችላሉ። ከዛም ደግሞ በዋናነት የደም ስኳር መጠን አንድ ሰው በሚገባ የሚቆጣጠር ከሆነ የኩላሊት ችግርን ሊያስቀር ይችላል። በተለይ የደም ስኳር መጠንና የደም ግፍትን ኮንትሮል የሚያደርግ ከሆነ ሊከሰት የሚችለውን የኩላሊት ችግር ሊያስቀር ይችላል ማለት ነው። ስለዚህ ኩላሊት የሚቀየር ፓርት የለውም። ኩላሊት ሙሉ ነው የሚቀየረው። ለዛ ነው ኩላሊት ንቅለ ተከላ የሚባለው። ተነቅሎ ሌላ ነው የሚተከለው እንጂ የኩላሊት ፓርት ሊቀየር አይችልም። ምክንያቱም የኩላሊት ፓርቶች እጅግ በጣም ውስብስብ እና ማይክሮስኮፒክ ናቸው። ጉዳቱም ከደረሰ በኋላ ያንን በምንም መንገድ አሁን ሕክምና በደረሰበት ደረጃ ሊቀይር አይችልም ማንም ሰው። በዚህ ቪዲዮ አንዳንድ የኩላሊት ክፍሎችን፣ ኩላሊት የሚሰጠውን ጥቅም፣ እንዲሁም ደግሞ ስኳር በሽታ በኩላሊት ላይ ያለውን ተጽዕኖና እንዴት በተወሰነ ደረጃ ማኔጅ ማድረግም እንደምንችል የኩላሊት በሽታ ምልክቶችን የተወሰኑትን እያነሳን ዲስከስ የምናደርግ ይሆናል። እንግዲህ አብዛኛው ሰው ሁለት ኩላሊት አለው። እነዚህ ሁለቱም ኩላሊቶች በኋላ በኩል በጀርባ ከሁለት ጎድን አጥንቶች በውስጥ በኩል በግራና ቀኝ ነው የሚገኙት። እነዚህ ኩላሊት ልክ አንድ ሰው እጁን ሲጨብጥ የእጁን ያክል ሳይዝ ያላቸውና አረንጓዴ የሚመስል ቅርጽ ያላቸው የሰውነት ክፍሎች ናቸው። እንግዲህ ኩላሊት በውስጡ ብዙ ፓርቶች አሉ፣ ክፍሎች አሉት።
ለምሳሌ ደም ይዞ የሚመጣ ሬናል አርተሪ ምንለው አለ ደም ከኩላሊት ደሙ የሚመልስ ሬናል ቬና አለ ከዛ ወደ ውስጥ ሲንገባ የላኛው ሽፋን ሬናል ካፕሱላ አለ ከዛ ቀጥሎ ሬናል ኮርቴክስ ሬናል ሜዱላ ሬናል ፓፕሌ ፐልቪስ ይያለ እስከ ሽንት ቱቦ ሽንትን ደሞ አጣራቅሞ ወደ ሽንት ቱቦ የሚወስድ ከዩሬተር ጋር ያው ኮንቲኒየስ ነው ወይ ዩሬተር አለ ከዛ ሽንት ፊኛው ጋር ይደርሳል ከሽንት ፊኛ ደሞ ወደ ውጭ ሽንትን የሚያስወጣ ዩሬተራል የሚባል ቲዩባል ስለዚህ እነዚህ የኩላሊት ፓርቶች ናቸው የስኳር በሽታ በዚህ በሬናል ሲስተም ከኩላሊት ጀምሮ ከሽንት ቱቦ ዩሬተር ከሽንት ፊኛ ድረስ ያለውን ተጽዕኖ ለማየት ኩላሊት ስኳር በኩላሊት ላይ የሚያሳድረው ተጽዕኖ በተለይ ዝቅተኛው የሆነ የኩላሊት ክፍል ኔፍሮን ምንላቸው ኔፍሮን ምንላቸው the functional and structural unit of kidney ምንለዋል ይሄ ሽንትን የማጣራት ሂደትን የሚያከናውን ዝቅተኛው የኩላሊት ክፍል ነው ስለዚህ ስኳር በሽታ እንዲሁም ሌሎች የተለያዩ ጤና ችግሮች ተጽዕኖ የሚያሳድሩበት ቦታ ቢኖር ኔፍሮን የሚገኝበት ኔፍሮን ማለት የሬናል አርተሪ ወይም ደም ይዞ የመጣው የሬናል አርተሪ ዝቅተኛው ክፍል ካፒለሪ ወይም ግሎመሩለስ እና ሬናል ቲዩብል ዝቅተኛው ክፍል አብረው በመሆን የሚፈጥሩት የኩላሊት ክፍል ነው ስለዚህ ጉዳት የሚከሰተው በዋናነት እዚህ ግሎመሩለስ ወይም ግሎመሩ ላይ ፕሉራል ፎርም እዛ ላይ ኩላሊት ውስጥ ወደ 1 ሚሊዮን የሚጠጉ ኔፍሮኖች አሉ ያንዳንዱ ኩላሊቶች ውስጥ ስለዚህ ከነዚህ የተሰራ ነው እነዚህ ክፍሎች ከጣም ጥቃቅን ማይክሮስኮፒክ ከሆኑበት ቦታ እየተሰባሰቡ እየወፈሩ ወይም ወደ ከፍተኛው ሽንት የሚያስተላልፍ ኮሌክቲንግ ዳክት ወይም ወደ ሚለው ደረጃና ወደ ዩሬተር እስከሚቀየሩ ድረስ እየሰፉ የሚሄዱ ነው ስለዚህ ጉዳቱን የሚከሰትበት ዋናው ቦታ ግሎመሩላስ የሚባለው ነው። ኩላሊት ጉዳት የሚያስከትሉ ነገሮች እጅግ በርካታ ናቸው። ለምሳሌ አንድ ሰው ተቅማጥ ብዙ ቢያስቀምጠው ብዙ ቢያስመልሰው ደም ቢፈስ ኩላሊት ሊጎዳ ይችላል። ደም ተቀብሎ ስለሚያጣራ ወደ ኩላሊት የሚደርሰው የደም መጠን በሚቀንስበት ጊዜ የኩላሊት ጉዳት ሊያስከትል ይችላል። ሌሎች ኩላሊት የራሱ ክፍል ሊጎዳ ይችላል ኢንፌክሽን ሊፈጥር ይችላል መቆጣት ችግር ሊኖር ይችላል ጠጠር ሊይዝ ይችላል አሁን እንደምናየው ስኳር በሽታ ሊጎዳው ይችላል ደም ግፊት ሊጎዳው ይችላል እጅግ በርካታ የሆኑ የጤና ችግሮች ኦቶኢሚዩን ምንላቸው ችግሮች ኩላሊትን ሊጎዱ ይችላሉ በተለይ እንደዚህ ግሎመሩለስ የሚባሉት ክፍሎችን ሊጎዳቸው ይችላል ስለዚህ በርካታ የሆኑ ነገሮች ኩላሊትን ሊጎዱ ይችላል ግን ዋናው ታርጌት ወይም የሚጎዱ ክፍሎች እነዚህን አገልግሎት የሚሰጡ ኔፍሮን የሚባሉ ናቸው ማለት ኩላሊት ጥቅሙ ምንድን ነው ኩላሊት ለሰውነታችን የሚሰጠው ጥቅም እጅግ በጣም ወሳኝ የሆነ ጥቅም አለ ያ ምንድን ነው በዋናነት የኩላሊት አገልግሎት ደም ማጣራት ደም ልብ ፓምፕ በመታረግበት ጊዜ ለምሳሌ ኩላሊት ልብ ከመትረጫው ደም ውስጥ አንድ አራተኛው ይማለት እንግዲህ ብዙ የሰውነት ክፍል ይያለ ከፍተኛ የሆነ የደም ዝውውር ወደ ኩላሊት ይሄዳል ማለት በዚህ ደም ዝውውር ወቅት ኩላሊት እስከ 180 ሊትር የሚሆን ደም በአንድ ቀን ውስጥ ታጣራለች ይህ ማለት በአንድ ሰዓት ውስጥ ሰውነታችን ውስጥ ያለው ደም በሙሉ በኩላሊት ያልፋል እንደማለት ነው ኩላሊት ያጣራዋል ማለት ነው በሚያጣራበት ጊዜ ምንድነው የሚያጣራው በዋናነት ለሰውነታችን መርዛማ የሆኑ ቶክሲክ የሆኑ ነገሮች ከደም ውስጥ ይቀበልና በሽንት ቱቦች አድርጎ ወደ ውጭ ያስወጣል ስለዚህ ይሄ እጅግ በጣም ለሰውነታችን ወሳኝ የሆነ ተግባር ነው ምክንያቱም በእያንዳንዱ ሰከን ሰውነታችን ውስጥ የሚፈጠሩ ቶክሲኖች አሉ ከተመገብናቸው ምግቦች ከሚፈጠሩ ሜታቦሊዝም የሚፈጠሩ ተረፈ ምርቶች አሉ እነዚህ በሽንት በኩል ማውጣት አለባቸው ኩላሊት ማጣራት አለበት ሌላኛው የኩላሊት አገልግሎት የደማችን ይሄ አሲድ ቤዝ ባላንስ የሚባለው የደም pH ለምሳሌ ወደ 7.3 7.3 አካባቢ ነው ይሄ ቁጥር በሆነ መጠን ሜንቴን መደረግ አለበት ይሄንን እንግዲህ
የሚያስተካክሉልን ከኩላሊት በተጨማሪ ሌሎች ብዙ ሂደቶች አሉ። አተነፋፈስ የሳምባውንም ጭምር ሌሎች ደግሞ በሰውነት ውስጥ የሚመረቱ የተለያዩ ነገሮች አሉ። እነዚህ አሲድ ቤዝ ባላንስ የሚያስጠብቅልን በዋናነት ኩላሊት ነው ማለት ነው። ሌላው ኩላሊት በሰውነታችን አስፈላጊ የሆኑ ነገሮች በሽንት እንዳይወጡ ፊልተር አድርጎ ይመለሳቸዋል። ደም እነዚህን አስፈላጊ የሆኑ ንጥረ ነገሮችን ይዞ ሲሄድ ወደ ውጭ እንዳይወጡ ተመልሶ ወይም በሪአብሶርፕሽን የሚባል ስርዓት አለ። በሱ ወደ ኋላ ይመልሳል። ሶዲየምም ጭምር ፖታሺየምም ሊሆን ይችላል። ሌሎች የምግብ ንጥረ ነገሮች ግሉኮስም ሊሆን ይችላል፣ ፕሮቲንም ሊሆን ይችላል። እንደዚህ ነገሮችን መልሶ ወደ ሰውነት ውስጥ ያስገባልናል። ሌላው ኩላሊት ቫይታሚን ዲ የመጨረሻ ሜታቦሊዝም የሚከናወንበት ወይም ቫይታሚን ዲ አክቲቬት የሚሆንበት ነው። እንግዲህ ቫይታሚን ዲ በሰውነታችን እጅግ በርካታ የሆኑ ጥቅሞችን ይሰጣል። አብዛኞቻችን የምናውቀው ቫይታሚን ዲ ለአጥንት ጤንነት፣ ፀሐይ ስንል ለአጥንት ጤንነት ምናምን እያልን ነው። በተለይ ጤና ባለሙያ ያልሆኑ ሰዎች ብቻ ሳይሆን ብዙ ጤና ባለሙያዎች የቫይታሚን ዲ ፋንክሽን እኛ ከምናውቀው ያለፈ መሆኑን ብዙ ሰው አይረዳው። ቫይታሚን ዲ እጅግ በርካታ የሆነ ሰውነታችን ውስጥ የሚያሳድረው ተጽዕኖ አለ። ሜታቦሊዝም ላይ ኢፌክት ስላለው በተለይ ስኳር በሽታም ሌሎች ነገሮች ጋር ተያይዞ ከፍተኛ የሆነ አስተዋጽኦ አለው። ሌላው በኩላሊት ውስጥ የሚመረት ለደም ማነስ እጅግ በጣም አስፈላጊ የሆነ ኤሪትሮፖይቲን የተባለ ንጥረ ነገርን ያመርታል። ኤሪትሮፖይቲን ቀይ ደም ሴሎች ማቹር እንዲያደርጉ የሚያደርግ ንጥረ ነገር ነው። ስለዚህ የኩላሊት አገልግሎት የሰውነት ፈሳሽን መቆጣጠር፣ የደም ግፍትን ወይም የልብ የደም መጠንን ኮንትሮል ከማድረግ ባሻገር ሌሎች በርካታ የሆኑ ጥቅሞችን ይሰጣል ማለት ነው። እንግዲህ የኩላሊት ሁኔታን የሚጎዱ ጤና ችግሮች በርካታ ናቸው ብያለሁ። ከነዚህ ውስጥ ዛሬ ኢንተረስትድኛ ሆነ ስኳር ላይ ስኳር በሽታ ዋና ችግር የደም ስኳር መጠን ከፍ ማለት ነው ብለን የደም ስኳር መጠን ከፍ በምልበት ጊዜ ስኳሩ ከተለያዩ የሰውነት ክፍል ደም ስሮች ጋር በዋናነት ከጥቃቅን ደም ስሮች ጋር ሪአክሽን ይፈጥራል፣ ግጭት ይፈጥራል። በሪአክሽን ምክንያት የሚፈጠሩ የተጎዱ የደም ስር ክፍሎች በነዚህ ደም ስሮች ውስጥ በሚከማችበት ጊዜ የደም ስሮችን የመድፈንና የመጉዳት የማወፈር ችግሮች አሉ። ለዚህ ነው ጥቃቅን ደም ስሮች የሚጎዱበት ዋና ምክንያት መጠናቸው በጣም ጠባብ ከመሆኑ የተነሳ የመተላለፊያ ቱቦ የመደፈን የመጎዳት እድሉ ከፍተኛ ነው። ከዚህ ውስጥ አንደኛውና ዋና ምሳሌ ለምሳሌ ኩላሊት ውስጥ ያለው ግሎመርለስ የሚባሉ ጥቃቅን የሆኑ ደም ስሮች ጉዳት ነው የስኳር በሽታ ችግር የምንለው። እነዚህ ጥቃቅን ደም ስሮች በሚጎዱበት ጊዜ በሽንት በቅድሚያ የሚታየው ፕሮቲን ዩሪያ የሚባለው በሽንት ውስጥ ፕሮቲን ይወጣል። የትኛውም ጤና ተቋም ያለው ሰው ይህንን ፕሮቲን ዩሪያ ቴስት ሊያደርግ ይችላል፣ ሊመረምር ይችላል። ቀላል የሆነ የሽንት ምርመራ ማድረግ ብቻ የኩላሊት ችግር እንዳይከሰት አንድ ሰው ጥንቃቄ እንዲያደርግ መነሻ ሀሳብ ይሆናል። ስለዚህ ሽንት ምርመራ ብቻ እጅግ በርካታ የሆኑ መረጃዎችን ይሰጣል ከኩላሊትና ስኳር በሽታ ጋር ተያይዘው ማለት ነው። ስለዚህ ዋናው ችግር ከስኳር በሽታ ጋር ኩላሊትን የሚጎዳው ነገር እነዚህን ጥቃቅን ደም ስሮችን ማጥቃት ነው። ሌላው ደም ግፊት ይኖራል። ደም ግፊትና ስኳር በዓለም ለሚከሰተው ለኩላሊት ፌለር፣ ለሂሞዳያሊሲስ፣ ለሬናል ትራንስፕላንቴሽን ቁጥር አንድ ወይም መጀመሪያ ደረጃን የሚይዙ ጤና ችግሮች ናቸው። ስለዚህ እነዚህን ኮንትሮል በማድረግ የኩላሊት ችግርን ሙሉ በሙሉ የሚያስወግዱ ሰዎች አሉ ማለት ነው። ስኳር በሽታ ከኩላሊት ውጭ በእነዚህ በሽንት ቱቦ በሽኛ ላይ ጉዳት አለው ወይ? አዎ ኦፍኮርስ፣ ስኳር በደም ውስጥ ከፍ በሚልበት ጊዜ እንዲሁም ምንድን ነው የሚሆነው? ኩላሊት ስኳር በጣም አስፈላጊ ቢሆንም በሽንት ማስወገድ ይጀምራል። ሽንት ውስጥ ስኳር በሚኖርበት ጊዜ በሽንት ውስጥ የሚገኙ ባክቴሪያዎች ያንን ስኳር በመጠቀም ብዙ በመራባት የሽንት ቱቦ ኢንፌክሽንን ሊያስከትሉ ይችላል። ሶ በተደጋጋሚ የሚከሰት የሽንት ቱቦ ኢንፌክሽንም ሊሆን ይችላል፣ የማፀን ኢንፌክሽንም ሊሆን ይችላል፣ በሴቶች የሽንት ፊኛ ኢንፌክሽንም ሊሆን ይችላል፣ የስኳር በሽታ ምልክትም ሊሆን ይችላል፣ ወይም የስኳር በሽታ ላለባቸው ሰዎች እንደ አንድ ውስብስብ ችግር ሆኖ ሊከሰት ይችላል።
ማለት ነው። ስለዚህ ሽንት ቱቦና ሽንት ፊኛዎች በስኳር በሽታ ሊጎዱ የሚችሉበት አንደኛው መንገድ በዚህ ነው። ሌላኛው ስኳር በሽታ ነርቭ ስለሚያጠቃ ሽንት መሽናትና ሽንት የመያዝ ችሎታ ወይም ሁኔታ የሚወሰነው በአውቶኖሚክ ነርቭስ የሚባሉ ሲምፓታቲክ እና ፓራሲምፓታቲክ ነርቭ ስርዓት የሽንት ፊኛ ወይም የሽንት ፊኛ ስርዓቱን ጌጅ የሚያደርጉ ወይም የሚመሩ ከመሆናቸው የተነሳ እነዚህ የነርቮች ጉዳት ካሉ የሽንት መሽናት ችግሮች ይከሰታል። ብዙ ስኳር በሽታ የሚታመሙ ሰዎች እድሜያቸው ጠና ያሉ ከመሆናቸው የተነሳ 40 በላይ ወይ 50 የሚጠጉ ሰዎች ከመሆናቸው የተነሳ ፕሮስቴት የሚባለው እጢ ሊያብጥ ይችላል። ያ ፕሮስቴት ደግሞ ሽንት አንድ ሰው በቀላሉ እንዳይሰራ ሽንት ስለሚገድብ ሽንት ፊኛ ውስጥ የመቅረት ሁኔታ ይኖራል። ሽንት ወደ ኋላ የሚቀርበት ሁኔታ ካለ ደግሞ ኢንፌክሽን የማምጣት ችግሮች ሊኖሩ ይችላሉ ማለት ነው። ያን ችግር ስኳር ጋር ተያይዞ ሊመጣ ይችላል። ሌላው ኩላሊት በሽታ ምልክቶች ነው። የኩላሊት በሽታ ምልክት ምንም ምልክት ላይ ነው ይችላል። ኩላሊት ሄዶ የተወሰነ ፐርሰንት እንግዲህ ሰውነታችንስ ሁለት ኩላሊት ነው ያለው። ሁለቱም ኩላሊት አንድ ኩላሊት ባይኖር አንድ ሰው በአንድ ኩላሊት ሊኖር ይችላል። አንድ ኩላሊት የተወሰነ ፓርት 70-80% እስከሚጎዳ ድረስ ምልክት አይኖርም ሪዘርቭ ስለሚኖረው። ስለዚህ አብዛኛው ከስኳር በሽታ ጋር የሚሆን ከደም ግፊት ከሌሎች ነገሮች ጋር ተያይዞ የሚመጣው የኩላሊት ችግር ምልክት አይኖረው መጀመሪያ ላይ አሲምፕቶማቲክ ሊሆን ይችላል። በመቀጠል የሚታዩ ምልክቶች ኩላሊት ብዙ ከተጎዳ በኋላ የሚመጡ ሊሆኑ ይችላል። እነዚህ አብዛኞቹ ለምሳሌ ኩላሊት ዋና ስራው ማጣራት ብለናል። ማጣራት አቅም ውስንነት በሚኖርበት ጊዜ ደም ውስጥ የሚታዩ ቶክሲን ነገሮች በሽንት ስለማይወጡ ደም ውስጥ ቢልዳፕ ያደርጋል። ሶ ቶክሲን ቢልዳፕ በሚያደርግበት ጊዜ ማቅለሽለሽ፣ ማስመለስ፣ ድካም ማለት አይነት ስሜቶች ይመጣሉ። እንዲሁም እግር ሰውነት ማበጥ አይነት ስሜት ይመጣል። ፈሳሽ በትክክል ማስወገድ ሲያቅተው፣ እንዲሁም ደግሞ በጣም ለሰውነታችን አስፈላጊ የሆኑ ፕሮቲኖች በሽንት በሚወጡበት ጊዜ ውሃም ወይም ፈሳሽን ደም ውስጥ የሚይዘው ፕሮቲን በሽንት ስለወጣ ደም ወይም ፈሳሽ ተጣርቶ ወደ ቆዳ ስር ይገባል። ከዚህ የተነሳ እግር ሰውነት ማበጥ ሁኔታዎች ይመጣሉ። ስለዚህ ሪቴንሽን ኦፍ ወተር ኤንድ ኤሌክትሮላይት በተለይ ሶዲየም ፖታሽየም ሁሉም ሰውነት ውስጥ ቢልድ አፕ በማድረግ ፈሳሽ እንዲጠራቀም በማድረግ ፊት አካባቢ ጠዋት ከእንቅልፍ ሲነሱ አይን አካባቢ አበጣ ማለት እግር ማበጥ አይነት ስሜቶች ሊመጡ ይችላል። እንዲሁም ደግሞ ችግሩ በጣም ረጅም ጊዜ የቆየ ከሆነ ይህንን ክሮኒክ ሬናል ዲዚዝ ወይንም ከዛም አልፎ መሄድ ከሆነ ኤንድ ስቴጅ ሬናል ዲዚዝ እንላለን። እነዚህ ችግሮች በሚመጡበት ጊዜ ሌሎች ቅድም ለሰውነታችን ወሳኝ የሆኑ ንጥረ ነገሮች እጥረት መታየት ይጀምራል። ቫይታሚን ዲ እጥረት መታየት ይጀምራል። እንዲሁም ደግሞ ኤሪትሮፖይቲን እጥረቶች መምጣት ይጀምራል። ከዚህ የተነሳ አጥንት ላይ የሚታዩ ችግር ይኖራል። የደም ማነስ፣ የተለያዩ ችግሮች ይመጣሉ ማለት ነው። ስለዚህ እነዚህን ነገሮች በጊዜ ሂደት ወይም የኩላሊት በሽታ እየቆየ በሚሄድበት ጊዜ የሚመጡ ናቸው። ሌላው ህመም ሊኖር ይችላል። ጎን ላይ መውጋት አይነት ስሜት ሊኖር ይችላል። ህመም የሚኖረው ብዙ ጊዜ ወይ ጠጠር ካለው ወይ ኢንፌክሽን ካለው ወይም የተለያዩ ፈሳሽ የቋጠሩ ነገሮች ኩላሊት ላይ ካሉ ህመም ስሜት ሊኖር ይችላል። ስለዚህ ምልክቶቹ በሽታውን ባስከተለው ምክንያት የሚለያዩ ነው የሚሆኑት። ሌላኛው የሽንት ለውጥ ይኖራል። ቼንጅስ የሽንት መጠን እጅግ በጣም መጀመሪያ አካባቢ ሊጨምር ይችላል። ከዛ ደግሞ በጣም ሊቀንስ ይችላል። እንዲሁም ደግሞ ሽንት በሚሸናበት ጊዜ አረፋ ሊይዝ ይችላል። ፎሚ ዩሪን የምንለው ይህም በሽንት ላይ ፕሮቲን ስለሚወጣ ሽንት አረፋማ ሊሆን ይችላል። እነዚህ ምልክቶች አሉ። ሌላው ምንም አይነት ችግር ወይ ምልክት ሳይኖራቸው በላቦራቶሪ ምርመራ አንዳንዴ ለቼክአፕ ወይም በሌሎች ጥርጣሬም ሐኪም ዝም ብሎ የኩላሊት ምርመራ ሊያዝ ይችላል። በሚያዝበት ጊዜ የሚሰሩ ሁለት ዋና ዋና የኩላሊት ምርመራዎች አሉ። ክሪያቲኒንን ቢዩኤን የምንለው ቢዩኤን ብለድ ዩሪያ ናይትሮጅን የምንለው የፕሮቲን ሜታቦሊዝም ኤንድ ፕሮዳክት ነው። አንድ ሰው ፕሮቲን አዘውትሮ የሚጠቀም ከሆነ በተለይ ኩላሊት ችግር ካለ ጫና ሊፈጥር ይችላል። ነገር ግን ፕሮቲን ባይጠቀም ራሱ ሰውነታችን ውስጥ ጡንቻ ሴሎች በተወሰነ ሰዓት ይሞታሉ። የሚሞቱ ጡንቻ ሴሎች ሜታቦላይዝድ ሆነ የሚፈጠሩ
የሜታቦሊዝም ፕሮዳክት ናቸው ናይትሮጅን። ስለዚህ ቢዩኤን ክሪያቲኒን እነዚህ በጣም ቶክሲክ የሆኑ በሽንት መወገድ ያለባቸው የኩላሊት በኩላሊት የሚወገዱ የሰውነታችን የሜታቦሊዝም ፕሮዳክቶች ናቸው። ኢን ጀነራል የኩላሊት ችግር አንድ ሰው ቢኖረው እንዴት ነው ምናከመው መታከም ያለበት? በተለይ ስኳር በሽታ ካለበት አንድ ሰው በዋናነት ትኩረት በመስጠት የደም ስኳር መጠን ኮንትሮል ማድረግ አለበት። ይሄ ብዙ ችግሮችን ይቀርፋል። አንድ ሰው ስትሪክትሊ የደም ስኳር መጠን ኮንትሮል የሚያደርግ ከሆነ የኩላሊት ችግር ምንም አይኖርም። ልክ የጤናማ ሰው ሬት ወይም ሪስክ ብቻ ይኖረዋል ማለት ነው። ስለዚህ የደም ስኳር መጠን ኮንትሮል ማለት ሁለተኛው፣ አንድ ሰው ስኳር በሽታ ካለበት መመገብ ያለባቸውና ማስወገድ ያለባቸው የምግብ ዝርዝሮች አይነቶች አሉ። ከዚህ ውስጥ አንዱ ፕሮቲን። ፕሮቲን መጠን መቀነስ ይፈልጋል። ስጋ ሊሆን ይችላል፣ የእጽዋት ተዋጽኦ የሆኑ ፕሮቲኖችም ሊሆኑ ይችላሉ። እነዚህ ምግቦችን ማስወገድ ይኖርበታል። እንግዲህ ስኳር በሽታ አንድ ሰው ኖሮ ኩላሊት ችግር ካለበት መመገብና ማስወገድ ያለባቸው ምግብ ዝርዝሮች ስትሪክት ይሆናሉ ወይም ይለያል አይነቱ ማለት ነው። ስለዚህ ይህንን ሙሉ ሌላ ቪዲዮ እሰራላችሁ ይሆናል። ሌላኛው ሶስተኛ ላይ መደረግ ያለበት የደም ግፍትን ኮንትሮል ማድረግ፣ ብላድ ፕሬሽር ኮንትሮል ማድረግ ግድ ነው። ምክንያቱም ቅድም እንደነገርኳችሁ እነዚህ ካፕሌሪስ ወይንም የኩላሊት ካፕሌሪስ ግሎመሩላ ላይ የሚባሉት የደም ግፊት ውጥረት በሚኖርበት ጊዜ በቀላሉ ሊጎዱ ስለሚችሉ እነዚህን ለመከላከል የደም ግፊትን ማውረድ መቆጣጠር፣ ሌላው የሚወሰዱ መድኃኒቶችን በጣም መጠንቀቅ ይፈልጋል። ለደም ግፊት የሚሰጡ መድኃኒቶች ኩላሊትን የሚጎዱ ይኖራሉ። ሌሎች መድኃኒቶች፣ የተለያዩ ነገሮች የሚወሰዱ ኩላሊት ሂደትን የኩላሊት በሽታ ወይም ጉዳትን የሚያፋጥኑ የተለያዩ ነገሮች ስለሚኖሩ መድኃኒት ማስታገሻም ቢሆን እንደው በዋናነት ማስታገሻዎች ላይ ነው ትኩረት መደረግ ያለበት። ምክንያቱም ኦቨር ዘ ካውንተር ድራግስ ስለሆኑ ማንም ሰው ሄዶ ከፋርማሲ ማስታገሻ ብሎ ሊወስድ ይችላል። ነገር ግን ማስታገሻዎች አንድ ለኩላሊት ችግር ወይም ለኩላሊት በሽታ ምክንያቶች ናቸው። ሶ ዩ ሹድ ቴክ ኬር ማለት ነው። ሌላኛው የኩላሊት ጉዳት ከፍተኛ በሚሆንበት ጊዜ ዲያሊሲስ እና ሬናል ትራንስፕላንት፣ ይሄ እጅግ በጣም ኩላሊት ለምሳሌ ግሎመሩላ ፊልትሬሽን ሬት ምንለዋል፣ ኩላሊት የማጣራት አቅሙ ከ15% በታች ሲሆን ጊዜ ምንድነው የሚለው ኤንድ ስቴጅ ሬናል ዲዚዝ እንላለን። ከዚህ በኋላ መድኃኒቶች አይረዱም፣ ሌሎች አመጋገብ ስርዓቶች፣ የተለያዩ ነገሮች አስቸጋሪ ነው ውጤታማ ለመሆን። ለምን? አብዛኞቹ ኔፍሮንስ ምንላቸው ፋንክሽናል ዩኒቶች ስለተጎዱ። ስለዚህ ቀደም ብሎ መጠንቀቅ የሚፈልገው ለዛ ዲያሊሲስ እነዚህ ኔፍሮኖችን ማስወገድ ያልቻሉትን በውጭ በማሽን አጥቦ ማስወገድ ነው። ዲያሊሲስ የሚሰራው በሳምንት 3 ጊዜ ወይም 2 ጊዜ ነው። ይሄ እንግዲህ ከፍተኛ ወጪ የሚጠይቅ እንኳን በእኛ ሀገር ባደጉት ሀገራትም የማይቻል ፈታኝ የሆነ ነገር ነው። ምክንያቱም ዲያሊሲስ ከተጀመረ ወይም አንድ ዲያሊሲስ ደረጃ አንድ ሰው ከደረሰ በተለይ ክሮኒክ ሬናል ፌለር ምክንያት ሆኖ ማለት ነው አኪዩት ሆኖ ቴራፒውቲክ ነው ለተወሰነ ቀናት ወይ ለተወሰነ ሳምንት ተደርጎ ኩላሊት ወደ ነበረበት ሊመለስ ይችላል። ግን ክሮኒክ ኤንድ ስቴጅ በሚሆንበት ጊዜ ዳያሊሲስ ላይፍ ሎንግ ሊሆን ይችላል። ከዛ ቀጥሎ ደግሞ ኩላሊት ንቅለ ተከላ አስፈላጊ ሊሆን ይችላል። ለዛ ነው እነዚህ ምርመራዎች በሀገር አቀፍ ደረጃ እጅግ በጣም ማህበራዊ ጉዳይ የሆኑት ፖለቲካዊ ጉዳይ የሆኑት እንግዲህ ትሰማላችሁ ዳያሊሲስ ይባል የኩላሊት ንቅለ ተከላ ሲባል እጅግ በጣም ግለሰቡን ቤተሰቡን የሚያስደነግጥ የሕክምና ክስተት ነው ከዋጋው አንጻር። ለዚህ ነው ማህበር በመደራጀት ወይም ፈንድ የሚያደርጉ እርዳታ ድርጅቶች በተለያዩ ነገሮች ሰው ለተወሰነ ጊዜ ሊረዳ ይችላል። ከዛ ውጪ በሳምንት 3 ጊዜ በብዙ ሺህ የሚቆጠሩ ብር እየከፈለ ሰው ለመታከም አስቸጋሪ የሚሆኑ ስለዚህ እነዚህን ችግሮችን ቀደም ብሎ ግፍትና ሱካር ኮንትሮል በማድረግ ማስቀረትና ማከም ይቻላል የሚለውን ሀሳብ ለማንሳት ነው። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናሌ አዲስ የሆናችሁ ካላችሁ ሳብስክራይብ አድርጉ፣ ነባር የነበራችሁ ደግሞ እንኳን ደህና መጣችሁ። በሚቀጥለው ቪዲዮ በሌላ ጊዜ በሌላ ቪዲዮ እስከማገኛችሁ ድረስ መልካም ቆይታ እመኝላችኋለሁ።